ሰላማችሁ በዛ ይሁን። እንደምን አላችሁ ውድ የሀዲያ ሚዲያ ሀውስ ቤተሰቦች፣ እንደምን አላችሁ? እንኳን ደህና መጣችሁ። ዛሬ በማለዳው ነው ላይቭ የመጣሁት ማለት ነው። ትናንት ማታ ምሽት 3 ሰዓት ላይ በዚህ ዛሬ ከላይ ጽፌ በምታዩት አርዕስት ላይቭ እንደሚመጣ ተናግሬ ነበር። ለትናንት ማታ ማለት ነው። ትናንት ማታ 3 ሰዓት ምሽት 3 ሰዓት ላይቭ እንደሚመጣ ተናግሬ፣ ነገር ግን በዚሁ የሀዲያ ካቢራ ትግል ጉዳይ የሚመለከታቸው አካላት በአንድ ስብሰባ ላይ ሆነው በስልክ እንድሳተፍ የስልክ ጥሪ አድርገውልኝ በሱ ነው ጊዜን የገደልኩት ማለት ነው። 4 ሰዓት ተኩል ድረስ እዛ ላይ ነበርኩኝ። ስለዚህ ምሽት ላይ እናንተንም ማስቸገር አልፈለግኩኝም። ለእኔም ሰዓቱ ሄደብኝ። በዚያ ምክንያት ነው ትናንት ማታ የቀረው ማለት ነው። ስለዚህ ያ ሁላችሁም በጣም እጅግ በጣም ኢንትረስትድ የሆናችሁበት የላይቭ ውይይት አሁን ይቀጥላል ማለት ነው። የላይቭ ውይይቱ ከላይ እንደምታነቡት ገና ነው። የሀዲያ መንግስት ወይም ስራው መንግስት ኪንግ እንደምንለው የሀዲያ እስላማዊ መንግስት የሀዲያ ባህላዊ የባህል መድኃኒት ላይ በተለይም ጭሬሳ በሚባለው ላይ ያለው አይነተኛ ሚና ሀዲያ ከነበረበት ከሰሜናዊ አካባቢ ወደ አሁኑ ቦታዎች እና ወደ መካከለኛው ኢትዮጵያ ክፍል የአሁኑ የኢትዮጵያ ክፍል ሙቭ ያደረገበትን የተንቀሳቀሰበትን ሁኔታ አሁን ያለበትንም ሁኔታ እነዚህን እንዳስስና መጨረሻ ላይ የምናስቀምጠው አንድ መልእክት ይኖራል ማለት ነው። ስለዚህ ከዚህ አስቀድሜ ሰላምታ አልዘነጋሁኝም። ገባ ገባ እስክትሉ ድረስ ነው፣ ኮመንት ላይ ማምጣታችሁን እስክትገልጹ ድረስ ነው ሰላምታ ያልጠየኩት ማለት ነው። ቲጂ ላቭ ሽረንጎ መልኬ ዘድ አለምቱ እንዲሁም እስቲ ኮመንት ላይ ልመልከት። እነማን ብርቱካን እንኳን ደህና መጣችሁ፣ ታጉ ገብረ ማርያም እና ሌሎቻችሁም ቲጂ ሀበይቱ ዋተኮ እንኳን ደህና መጣችሁ። የዛሬው ዝግጅት በአማርኛ ነው የሚሆነው። ብርቱካን እንኳን ደህና መጣች። ልክ ስትመጡ መምጣታችሁን እንዳውቅ የተመቻችሁን ኮመንት ትሰጣላችሁ ማለት ነው። እንደ መጀመሪያው የመምጣታችሁን እንዳውቅ ሀይ ማለት ሊሆን ይችላል፣ መተናል ማለት ሊሆን ይችላል፣ ሰላምታ መጠየቅ ሊሆን ይችላል፣ ስቲከሮችን መጠቀም ሊሆን ይችላል። ኮመንት ላይ ምልክት ትሰጥኛላችሁ። ላይክ ማድረግ እንዳትረሱ። ሼር ደግሞ አንዳንድ ጎበዝ ሰዎች አላችሁ፣ ልክ እንደገባው 20-30 ቦታ ሼር የምታደርጉ ማለት ነው። ስለዚህ ሼር አድርጎ የሚለውን ልመናም ትቻለሁ። ዩቱብ ላይ ሰብስክራይብ አድርጉ፣ ፌስቡክ ላይ ሼር አድርጉ ምናምን ብሎ መወዝወዝም ጥሩ ስሜት የሚሰጥ አይደለም። ደስ የሚል ከሆነ ይሄ ውይይት ለሌሎች መድረስ አለበት ብላችሁ ካሰባችሁ ሼር ታደርጋላችሁ ማለት ነው። እዚህ ጋር በዋናነት የሚፈልገው የሀዲያን ልጅና ወዳጅ ነው። የሀዲያ ልጅና የሀዲያ ወዳጅ አብሮ የሚኖር ሌላ ቦታም ያለ ስለ ሀዲያ ማወቅ የሚፈልግ እና እነዚህን እና ሌሎችንም ነው የምፈልገው። በዋናነት የሀዲያን ገናና መንግስት ታሪክ መስማት የሚፈልግ ሀዲያ ኬት ወዴት የሚለውን ነገር መስማት የሚፈልግ ነው እዚህ ላይቭ ላይ መቆየት ያለበት እላለሁ። እንደገና ማርቆስ ለመሮ፣ ብሌሲንግ ገበበ እና ሌሎችም እንኳን ደህና መጣችሁ። ከዚህ በኋላ የመጣችሁ ሰዎች ዌልካም እንዳልኳችሁ ትቆጥራላችሁ። መስከረም እና ሌሎችም አባይቱን ዋተኮ አድይስን የሀዲያ ህዝብ ብዙ ጊዜ በአፈ ታሪክም ሆነ በተጻፉ ታሪኮች የተገለጸበት ሁኔታ አለ። ስለዚህ ከዚህ በኋላ የሀዲያ ልጆችም ሆናችሁ የሀዲያ ወዳጅ ኢትዮጵያውያን ወይም ሌሎችም ይህንን ቋንቋ መስማት የምትችሉ ስለ ሀዲያ በተጠየቃችሁ ቁጥር ወይም ስለ ሀዲያ ባሰባችሁ ቁጥር ለጓደኞቻችሁ ለማውራት ይሁን ለልጅ ታሪክ ለማውራት ሲሆን ለሌሎች ስለ ሀዲያ ለማወቅ ፈልጎ ለጠየቁ ሰዎች ይሁን ስለ ሀዲያ ለማውራት ይጠቅማችኋል የሚለውን መረጃ እነግራችኋለሁ ማለት ነው። የት ነበር ሀዲያ የሚለውን ነው የምናወራው። ሀዲያ ለዚች ሀገር ኢንዲጂኔስ ነው። ኢንዲጂኔስ ማለት ቀድሞ የነበረ ነዋሪ ማለት ነው። ያልመጣ ወይም መጤ ያልሆነ ማለት ነው። አንዳንድ ሰዎች የሀዲያን መንግስት በተለይ ከእስላሚክ ሱልጣኔት አንጻር ስለሚመለከቱ ከአረብ ከሆነ አይነት ቦታ ከየመን ከሆነ ቦታ መጣ የሚል ነገር ያስቀምጣሉ። ግን ይህንን የሚደግፍ ትክክለኛ ታሪካዊ ማስረጃ አላገኝም እኔ። አዎ እኛም ከአረብ መጣ ከየመን መጣ ከዚያ ቦታ መጣ ስባል ይሄ ኢስ ኖት ኦንሊ ዘ ኬስ ፎር ሀዲያ
በአፍሪካ ውስጥ ያሉ በተለይ ምስራቅ አፍሪካ ላይ ያሉ ህዝቦች የነርሱን መገኛ የመጀመሪያ ኦሪጂናቸውን በአረብ ሀገራት ላይ ሎኬት ያደርጋሉ። ከዛ የመጡ አድርገው መግለጽ ይፈልጋሉ። ይሄ ራሱን የቻለ ትንተና የሚያስፈልገው ብሔሮች ኢንቴንሽናል ለምን ራሳቸውን ከዛ ከአረብ ዓለም ጋር ማገናኘት እንደሚፈልጉ እና ከዛ እንደመጡ እንደሚገልጹ አንዳንድ ጥናቶች በዝርዝር ያስቀመጡበት አለ። እሱን አስፈላጊ ከሆነ ሌላ ጊዜ በላይቭ ይመለሳለሁ። የዛሬው ግን ሀዲያ በሰሜኑ የሀገራችን ክፍል የነበረ ቀደምት ህዝብና ገናና መንግስት የነበረው እንደሆነ እነግራችኋለሁ ማለት ነው። ማኪ የከበረዋ ድምፅ በጣም ይፈጥናል ነው የምትዩ? እስቲ ሌሎች እንዴት ነው ድምፅ ይፈጥናሉ ወይስ እኔ አልፈጠንኩኝም ብዬ አስባለሁ። ያው ሰዓትም ለመጠቀም እናንተም ያላችሁን ሰዓት ለመቆጠብ ብዙ ደቂቃ ላለመጠቀም ነው ፈጠን እያልኩ ያሉት እና ምናልባት ቲጂ አንቺ ጋር ብቻ ነው ማኪ አንቺ ጋር ብቻ ነው የሚፈጥነው ድምፄ? ሌሎቻችሁ ኮሜንት ስጡ እስቲ ድምፄ በትክክል ነው እየተሰማ ያለው? ሶሊ ሌሎቻችሁ እቀጥላለሁ ኮሜንት እስክሰጡኝ ድረስ ማለት ነው። የመጀመሪያው የሀዲያ ንጉስ አንጎ ይባላል። አንጎ የመጀመሪያ የሀዲያ ንጉስ አንጎ ነው የሚባለው ማለት ነው። ልጁም አዳ ይባላል። መጨሰከተ ነድዮስ የመጀመሪያ የሀዲያ ንጉስ ለመጀመሪያ ጊዜ በሀዲያ ህዝብ ላይ የነገሰ የሀዲያ ልጅ ወይም የሀዲያ ንጉስ ስም አንጎ ይባላል ማለት ነው። የአንጎ ልጅ አዳ ነው። ይሄ አንጎ ሙሉ ስሙ አንጌቦ ነው። የአንጎ መንግስት ሙሉ ስሙ አንጌቦ ነው እና አንጌቦ የሀዲያ ህዝብ ላይ ነግሶ ከሀዲያም ህዝብ ጋር በሰሜኑ በአሁኑ ኢትዮጵያ ላይ በአሁኑ ኢትዮጵያ ካርታ ላይ ሰሜኑን የሀገራችንን ክፍል ተቆጣጥሮ የነበረ ህዝብና መንግስት ነው። ያን ጊዜ ይሄ የአንጌቦ መንግስት በአክሱም አኮርዲንግ ቱ ዲልማ 1948 ዲልማን የተባለው ጸሐፊ በ1948 እንደገለጸው የአንጌቦ መንግስት በአክሱም ለ200 ዓመታት ያህል ነግሷል ወይም መንገሱን ይናገራል ማለት ነው። ፎር አባውት ቱ ሴንቸሪስ ማለት ነው። አንድ ሴንቸሪ የሚባለው 100 ዓመት ነው ወይም 99 ዓመት ማለት ነው። 100 በሉት፣ ሁለት ሴንቸሪ ማለት 200 ዓመት የሚይዝ ጊዜ ነው ማለት ነው። ክፍለ ዘመን ለሁለት ክፍለ ዘመን ወይም ለ200 ዓመታት በአክሱም ላይ እንደነገሰ ዲልማን የተባለ ጸሐፊ ግልጽ አድርጎ ያስቀምጣል ማለት ነው። ይሄም ተጠቅሶ የሚገኘው በሀይሌ ቡባሞ። ሀይሌ ቡባሞ ባይዘ ታጋይ የሀዲያ ልጅ ነው። በተለይ የፊውዳሉን ስርዓትና የፊውዳሉ ስርዓት በሀዲያ ላይ ያደረሰውን ጭቆና ከሌሎች ጀግኖች የሀዲያ ከቢሮዎች ጋር ስታገል ነበረ። በስሙ በዋቸሞ ከተማ ላይ ትምህርት ቤቶች የተሰየሙለት ጀግና ሰው ነው ሀይሌ ቡባሞ። በ1972 በጻፈው መጽሐፍ ላይ የዲልማንን ጽሁፍ ጠቅሶ 48 ላይ 1948 ላይ ያለውን መረጃ አጣቅሶ የአንጌቦ መንግስት የሀዲያ የመጀመሪያው መንግስት ነበረው በአክሱም ላይ ለ200 ዓመታት የነገሰ እንደሆነ ባይዘወይ የአክሱም እና በተለይ የሰሜኑ ኢትዮጵያ ክፍል ውስጥ ያሉ ቅርሶች ኦሪጂናሊ ዴይ ቢሎንግ ቱ ኩሽቲክ ሲቪላይዜሽን የኩሽ ስልጣኔ ነው የሚባለው። የኩሽ ስልጣኔ ማለት የኩሽ ህዝቦች ስልጣኔ ነው። ቀድሞ በሰሜኑ ኢትዮጵያ ክፍል ላይ የነበሩት የአገውና የሀዲያ ህዝብ ናቸው። ፎር ዘ ፈርስት ታይም ይህንንም አንዳንድ ጸሐፊዎች ምን ብሎ ነው የሚገልጹት? አሁን ላይ በቦታው ያሉ ሴሞች ወደ ኢትዮጵያ ወደዛ ቦታ በሚገቡበት ጊዜ አሁን ላይ የኢትዮጵያ ክፍል ላይ በሰሜኑ ኢትዮጵያ ክፍል ላይ የሚገኙ ሴሞች ወደዛ ስፍራ ሲመጡ በአብዛኛው በቦታው በነበሩ የሀዲያና የአገው ህዝቦች ተውጠዋል ይላል። ዊች ኢንዲኬት ዛት የሀዲያና የአገው ህዝብ አሁን ካሉ የሴሞች ቀድሞ በቦታው የነበሩ ቀደምት ህዝቦች እንደነበሩ ማስረጃዎች ያመለክታሉ ማለት ነው። እዚህ ጋር ይህንን ስትሰሙ ጥንቃቄ እንድታደርጉ እመክራችኋለሁ ማለት ነው። ጥንቃቄ የምለው ምንድን ነው? ሁል ጊዜ እየተነገራችሁ ያደጋችሁትን ወይም በውሸትም ይሁን በእውነት በኢትዮጵያ በሚነገሩ ፎርማሊ በፎርማል ኤዱኬሽን በትምህርት ቤት በሚነገርም በሬዲዮ እና በቴሌቪዥን በኒውስ ፔፐር እንዲሁ በኮንቬንሽናል ስፒኪንግ ዝም ብሎ ሰዎች መንገድ ላይ ሲያወሩ ከምትሰሟቸው ነገሮች አእምሯችሁ ላይ የቀረ ነገር አለ። ይሄ አሁን ያሉ የደቡብ ኢትዮጵያ ህዝቦችን ሀዲያን ጨምሮ ሌሎች ህዝቦችን እዚቹ የነበሩ አድርገው በቁጥር አሳነሰው። ሰሜን ላይ ያለው ኦሮሚያ፣ አማራ፣ ትግራይ የሚባልን ህዝብ ከፍ አድርጎ ታሪክንም ቅርስንም ስልጣኔንም ለነሱ አውርሶ
አእምሯችሁ ላይ እንደዚህ የሚቀመጥ ነገር አስወግዱ ከአእምሯችሁ በመጀመሪያ ማለት ነው። ምክንያቱም ሂስትሪ ኮንስትራክት ይደረጋል፣ ሪኮንስትራክት ይደረጋል፣ ዲኮንስትራክት ይደረጋል። የሀዲያ እና የሌሎችም የኩሽ ህዝቦች በተለይ አገውን ጨምሮ ታሪካቸው ዲኮንስትራክት ተደርጓል ማለት ነው። ታሪክ ባይዘ ወይ የነበረ ታሪክ እንዲጠፋ ይደረጋል፣ ያልነበረ ታሪክ እንዲመጣ ይደረጋል። አንዲት ጀርመናዊት ጸሐፊ ምንድን ነው ያለችው በዚህ አጋጣሚ ስሟ ማን እንደነበር አይ ፎርጎት ሄር ኔም፣ በኩሾች ስልጣኔ ላይ ስሞች ቀለም ብቻ እየቀቡ ወይም በእነሱ እንደተሰሩ ስማቸው ነው። አሁን ለምሳሌ የጎንደርን ወይም የአክሱምን ሆን የአንድ ሰሜን አካባቢ ላይ ያለውን ቅርስ ስትጎበኝ በዚህ ዓመተ ምህረት በእንትና በእንትና በንጉስ እንትና ተሰራ ይላል። እንዲህ ያለ ቅቢ ነው የተደረገው። በኩሾች ስልጣኔ የተሰሩ ህንፃዎች፣ ክነ ጥበቦች፣ ክነ ህንፃዎች ላይ ስም ብቻ እየቀየሩ እንደነበሩ የሚያመለክት እንደሆነ ይታወቃል ማለት ነው። ስለዚህ የሀዲያ ህዝብ የኩሽ ቋንቋ ተናጋሪና ከመጀመሪያዎቹ የሰሜኑ ኢትዮጵያ ክፍል ተቆጣጣሪዎች አንዱ ህዝብ ነው፣ ከአገው ህዝብም ጋር ማለት ነው። ሀበርላንድ የሚባል ጸሐፊ ቦዝ ሂስቶሪያን እንደ ኤትኖግራፈር 1972 ላይ በገጽ 5 ባስቀመጠው ሀዲያ በሰሜኑ የኢትዮጵያ ክፍል ቀደምትና ጥንታዊ ነዋሪ ነው ብለው ይገልጻል ማለት ነው። በተለይም ያን ጊዜ የወሎንና የተወሰኑ የትግራይ አካባቢዎችን ጨምሮ ተቋጥሮት እንደነበር እንዲሁም ሌሎች ጸሐፊዎች ሀዲያ በሰሜኑ ተራሮች በሰሜን ተራሮች አካባቢ እና ከዛ ወዲያ ደግሞ እስከ ኤርትራ ባህር ጫፍ ወይም ቀይ ባህር ጫፍ ድረስ በዛ መሀል ላይ ባሉ ረባዳማ ስፍራዎች ላይ ያለ ህዝብ እንደሆነ ይገልጻሉ ማለት ነው። በርተን የሚባል አይሰማም እንዴ? ድምፄ እንዴት ነው ግን ሰዎች? እስቲ አንድ ነገር ልሞክር። አሁን እንዴት ነው? አሁን ይሰማችኋል ብዬ አስባለሁ። ድምፅ የሚሉ ኮሜንቶችን እየተመለከትኩ ስለሆነ ምናልባት ለስልካችሁ ለድምፃችሁ መጨመር ትችላላችሁ። ድምፅ የሚሰማ ከሆነ አመሰግናለሁ የምትነግሩኝ ሰዎች። ሌሎቻችሁ ስልካችሁ ላይ ድምፅ መጨመር ትችላላችሁ። ድምፅ መጨመሪያን ከፍ አድርጉ። ሙዚቃ ምናምን ወይ መዝሙር ምናምን ስትሰሙ ቀንሳችሁ ከሆነ በዛው ስትገቡ ላይሰማችሁ ይችላል። ድምፃችሁም ጨምሩ፣ ስፒከራችሁን ማለት ነው። በርተን የተባለ 1984 ላይ በጻፈው ጽሁፍ ላይ ወይ ባሳተመው ጽሁፍ ምንድን ነው ያለው? በኢትዮጵያ ጠረፋማ አካባቢዎች ላይ አረቦች ከሀዲያ ጋር በኢትዮጵያ ጠረፋማ አካባቢዎች በሰሜኑ ጫፍ አሁን በነገርኳቸው አካባቢዎች ከሚኖሩ የሀዲያ ሕዝብ ጋር አረቦች ማለት ነው አረቦች ከሀዲያ ጋር ግንኙነት የጀመሩት በሰባተኛ ሴንቸሪ ነው። ያ ማለት ከ600 እስከ 699 ማለት ነው። ከ600 እስከ 699 ዓመተ ምህረት አካባቢ በነበረበት ጊዜ ማለት ነው፣ ከክርስቶስ ልደት በኋላ ያን ጊዜ ነው። በሰባተኛ ሴንቸሪ ነው፣ በሰባተኛ ክፍለ ዘመን ነው ግንኙነት የጀመሩት አረቦች ከሀዲያ ህዝብ ጋር ማለት ነው። ይሄ አንዳንድ ሰዎች ከሃይማኖት አንጻር እዚህ ጋር አንድ ግልጽ አድርጌ ማለፍ የምፈልገው ከሃይማኖት አንጻር አንዳንድ ሰዎች የሀዲያ ህዝብ እኮ ጥንት ሙስሊም ነበር እና በኋላ ላይ ፈንዳነ ነው ፕሮቴስታንት፣ ሌሎች እምነቶችን ተቀበለ ይላሉ። ሀዲያ ኢኒሻሊ እስላምም አልነበረም ክርስቲያንም አልነበረም። ኢኒሻሊ በመጀመሪያ ሀዲያ በሰባተኛ ሴንቸሪ ከአረቦች ጋር እስኪገናኝ ድረስ ቀድሞ በነበሩ ዘመን እና በኋላ ላይም እስካሁን ድረስ እስካሁንም ጥቂት አምላኪዎች አሉ ይባላል። አምልከው ወይም እምነቱ ፈንዳነኖ ነበር፣ የሀዲያ ህዝብ ማለት ነው። ፈንዳነኖ የሀዲያ ህዝብ የመጀመሪያ እምነት ነበር። ይህንን እምነት ኡታና አልበጆ የሚባሉ አካላት ባህር አቋርጠው ከሉቅ ጋር እየበረሩ መጡና አስተማሩ ነው የሚሉም አሉ። ይሄ ደግሞ አይ ይሄ ምንድነው አንጃማ እዚሁ ሀዲያ ውስጥ የተፈጠረ እሱ ያስተማረው አይነት ነገር የተባለ የሚነገር ነው። ስለ ሃይማኖቱ ብዙ አልሄድበትም። ምንድነው ፋንዳነ ነው ምንድነው የሚለውን በአንድ ርዕስ ልንሄድበት ስለምንችል ከዚህ በፊትም ጽፌ ስለማቅ እሱን እተዋዋለሁ ማለት ነው። ስለዚህ አረቦች በሰባተኛ ሴንቸሪ ከሀዲያ ጋር በሰሜኑ ጠረፋማ አካባቢዎች ለመገናኘታቸው የእስልምና ሃይማኖትን ለሀዲያ እንዲያወርሱ ወይም እንዲያስጀምሩ በሀዲያ ላይ የእስልምና ሃይማኖት እንዲጀምር ምልክት ሆነዋል ማለት ነው፣ መነሻ ሆነዋል ማለት ነው። አንድ ይህንን ትይዙልኛላችሁ። ሁለተኛ አረቦች ከሀዲያ ጋር በመገናኘት ሃይማኖትን ብቻ ሳይሆን የተለያዩ ንግድ ሀዲያ ያን ጊዜ በትሬድ ማለት ነው
አሁን ከሰሜኑ የኢትዮጵያ ክፍል እስከ አረብ ድረስ የተዘረጋ መስመር አለ፣ የንግድ መስመር። እዛ ጋር ተሳታፊ የነበረ ገናና ህዝብ እንደነበር ታሪክ ያስቀምጣል ማለት ነው። ያ የሀዲያ ህዝብ ወይም የሀዲያ ሱልጣነት ወይም የሀዲያ መንግስት፣ የሀዲያ ሱልጣነት ገና ነው ቆዩ። የሀዲያ ሱልጣነት መቼ እንደጀመረ ነግራችኋለሁ። ከሀዲያ ሱልጣነት በፊት የነበረ የሀዲያ ህዝብና መንግስትን ነው የምነግራችሁ። የሀዲያ ሱልጣነት የሚባል የሀዲያ እስላማዊ መንግስት ከመመስረቱ በፊት የነበረ የሀዲያ ህዝብና መንግስታትን ነው ማወራው። የመጀመሪያው መንግስት ማን ነው ብያቸዋለሁ? አንጎ ወይም አንጌቦ ነው፣ ያው ስናሳጥረው አንጎ ነው የሚሆነው ማለት ነው። ይሄ ህዝብ የአሁኑን ጉራጌ፣ ስዳማ፣ ስልጤ፣ ኦኬ እንግዲህ አላባና ማረቆ ቀቤነ ቀድሞም እስካሁን ድረስም ምናልባት በአስተዳደር ወሰንና በአንዳንድ ምክንያቶች የተለዩ ሊሆኑ ይችላሉ። ግን ፕሪቪየስሊ ግን የሀዲያ መንግስት የጉራጌ ነገር የሚጨምር የስዳማ ነገር የሚጨምር የራሱን ማለት ሀዲያ አሁን ያለበትንም ከዚህ በፊት ነበረን ይህን ሸበሌ አካባቢ ምንድነው አዋሽ እና ግቤ መሀል ላይ በአዋሽ እና በግቤ ወንዞች መሀል ላይ ነበረን ሰፊ ስፍራ ተቆጥሮ በነበረበት ጊዜ የስዳማንም የጉራገንም ምድር የሚጨምር ያንንም ህዝብ የሚጨምር ጭምር እንደሆነ መጽሐፍ ማለት ጽሁፎች ያስረዳሉ ማለት ነው። ጽሁፎች ያስረዳሉ። ይሄ በኡለንዶርፍ መጽሐፍ ተጠቅሶ ይገኛል ማለት ነው። በኡለንዶርፍ በ18ኛው ክፍለ ዘመን ባሳተመው መጽሐፍ ይህንን ግልጽ አድርጎ አስቀምጧል ማለት ነው። ላድስ የተባለ ጸሐፊ ደግሞ በ2003 ሀዲያ ኢስላማዊ መንግስቱ የተጠናቀረው ወደ ደቡብ ጉዞ ካደረገ በኋላ እንደሆነ ያስቀምጣል ማለት ነው። የሀዲያ እስላማዊ መንግስት የሚባለው የጀመረው ሀዲያ በፊት ከነበረው የሰሜኑ አካባቢ ወደ ደቡብ ሙቭ ካደረገ በኋላ እንቅስቃሴ ካደረገ በኋላ እንደሆነ ግልጽ ያደርጋል ማለት ነው። ያንን ነው ግልጽ አድርጎ የሚናገረው። ይህንን እያልኩ የሀዲያን ጂኦግራፊ በፊት ሀዲያ ተቋጥሮ የነበረውን ጂኦግራፊ የጂኦግራፈሮች የገለጹበትን በተለይ የአረብና ሌሎችም ጸሐፊዎች የአውሮፓም የሌሎችም ጸሐፊዎች የሀዲያ ጂኦግራፊካሊ ወይም በመልክዓ ምድር ምን ያህል ሰፊ መሬት ተቆጣጥሮ እንደነበሩ ሲገልጹ የሀዲያ እስላማዊ መንግስት በተለይም ይሄ ሀዲያ ከሰሜኑ ክፍል በሰሜኑ ክፍል የት እንደነበረ እንዳትዘነጉ። በሰሜኑ ክፍል ሀዲያ የነበረው ከቀይ ባህር ጫፍ ጀምሮ እስከዚህ ሰሜኑ ተራሮች መሀል ላይ ያለውን ረባዳማ ስፍራ ተቋጥሮ የነበረ በአክሱም ለ200 ዓመታት የነገሰ ከዛ ከአገው ህዝብ ጋር ለዛ ለቦታው ለሰሜኑ የኢትዮጵያ ክፍል ቀደምት ህዝብ እንደነበረ እና ከዛ ሙቭ ያደረገ እንደሆነ ከዛ ወዲህ ሙቭ ያደረገ ህዝብ እንደሆነ አስቀምጬላችኋለሁ። እሱ እንዳትረሱ። አሁን ልነግራችሁ ያለሁት ደግሞ ሀዲያ ከሰሜኑ የኢትዮጵያ ክፍል ሙቭ ወዲህ ትንሽ ዝቅ ካለ በኋላ ተቆጣጥሮ የነበረው የሀዲያ መሬት እስላማዊ መንግስቱ ከተቋቋመ በኋላ ስፋቱ ይነግራችኋለሁ ማለት ነው። ይሄ አቡል ፍዳ በታክማል በሚባል የጂኦግራፊ ስርዓት የታወቀ ሰው ነው። አቡል ፍዳ የሚባል ሰው በ1321 ላይ በ1321 ማለት 14ኛ ሴንቸሪ ማለት ነው፣ 14ኛ ክፍለ ዘመን ላይ የሀዲያ ህዝብ እስላማዊ መንግስቱን መስርቶ የቆዳ ስፋቱ ቁመቱ በእግር 20 ቀናት የሚያስጉዝ ያ ማለት 160 ኪሎ ሜትር ማለት ነው ቁመቱ። እንደገና ወርዱ ጎን የ9 ቀናት የእግር ጉዞ which means 172 ኪሎ ሜትር ማለት ነው። 172 ኪሎ ሜትር ወርድና 160 ኪሎ ሜትር ቁመት ያለው ሰፊ ሀዲያን እስላሚክ ኪንግደም እስላሚክ ሱልጣኔት የነበረ እንደሆነ ይነግራል ማለት ነው። በአጠቃላይ 27500 ስኩዌር ኪሎ ሜትር መሬት ነበረው ሀዲያ ከሰሜኑ ረባዳ መሰፈሮች ሙቭ ካደረገ በኋላ መሀከለኛ አካባቢ ላይ የተቋጠረው። በተለይም ከዋግ እስከ ሞቃዲሾ የተሰረጋ እንደሆነ የፖርቹጋል ተጓዦች ጭምር መስክረዋል ማለት ነው። የፖርቹጋል ተጓዦች የመሰከሩት ከዚህ ጋር ማች የሚያደርግ ነው። ከዋግ እስከ ሞቃዲሾ ድረስ የተዘረጋ አካባቢ እንደሆነና ይሄም በኪሎ ሜትር ወርዱና ቁመቱ የተገለጸ ነው ማለት ነው። ስለዚህ በአዋሽና ግቤ ወንዞች መካከል የሚገኘው ሰፊ መሬትም የዚሁ ጂኦግራፊ አካል ነበር ማለት ነው። የሀዲያ መሬት ነበር ማለት ነው። እዚህ ቦታ ላይ የነበረ የሀዲያ እስላማዊ መንግስት ማን ነበረ? ምን ነበረ? ገራዶች ውስጥ እነማን ናቸው የሚለው ላይ እንግባ። ወደዚህ ስንገባ የሀዲያ መንግስት
በፖለቲካ ላይ ነገር አዋቂ፣ በባህላዊ በእደ ጥበብም የታወቀ እንደ አሁን የለበስኩትን አይነት ሳሪዋኖችን ሰርቶ ለጦርነትም የሚለብስ ለማጋገጫም የሚጠቀም እንዲሁም በመድኃኒት በባለመድኃኒትነት ብቸኛ የሆነ ህዝብ ጭሬሳ የሚባል ጭሬሳ የሚባል ቀዶ ጥገና ዘዴ ያለበት ማለት ነው። ጭሬሳ ማለት ጭሬሳ ነው የሚባሉት ሐኪሞቹ ናቸው። ጭሬሳ ማለት የህክምና ዘዴው ነው። which is ይሄ እንደዚህ ጀንደራዊ የሆኑትን ወይም እንደዚህ ምንድን ነው የሚባለው እባክህ እንዴት አድርገን ልጠቀም ቃሉን ማለት ነው። ጀንደረባ ታውቃላችሁ? ጀንደረባ ምንድን ነው? ጀንደረባ ማለት ስልቦችን ማለት ነው። ስልቦቹ ዋስል ከሚባል ሀገር ከዋስል ሀገር ለባህርነት ወደ ውጭ ኤክስፖርት የሚደረጉ ባሪያዎች ከዋስል ወደ ሀዲያ ወደ ሀገረ ሀዲያ ይመጣሉ። ወደ ሀገረ ሀዲያ ከመጡ በኋላ በሀዲያ ሀገር ነው አሁን በነገርኳችሁ የጂኦግራፊ ስፋት ገኖ ባለው በሀዲያ ሱልጣኔት ወይም ኪንግደም ሀገር ላይ በዛ ሀገር ላይ ብቻ የሚሰጥ ጭሬሳ የሚባል የቀዶ ጥገና ህክምና ነበርና በዚያ ህክምና ስልቦቹ ስልብ ማለት ፎሎል ሙረኮኬ ነው ማና ጎኖማን ባላች አባጃ ኳኔ ባላች ኳኔ ይሆን ልጉሞ ሚንሰም ሉልል ወበታ ከሙረከረ ኳኔ ጎን ካይል ቆይም ወደ አማርኛ መጣላቸው አለ። ቆይ በአዲስ እየገለጽኩኝ ነው። የአባጅም ማይም ስልብ ከሞክ ሙረም ማይም ጎን ፎሎል ቁንቅቸነ ሙሉን ወደካ ልጉሚ ጩባ ከማን ኢየሱስ አደበር እዲ ሰካ ማን ነው ሰሮ ላይ ባማን ዋይ አሳጠቀው ላኒ ኢትስ ዲፊካልት ቱ ቶክ አይ ሚን ቱ ዩዝ ወርድስ ላይክ ዚስ ማን እና ቁራቲሴ ኤኬ ነው። እነዚህን በፍጥነት በሶስት ቀን ውስጥ አከሞ የመፈወስ አስባችሁታል። ሰው እንደዚህ ተሰልቦ ወንዶች ባሪያዎች እንግዲህ ከነ ጀኒታልስ አይሸጡም። ከነ ጀኒታልስ የመውለጃ ማለት የስሜት እንትና ምንድን ነው ባለው እባክህ ጀኒታልስ በአማርኛ ምን እንደሆነ አላወቅኩም። እና ይሄ አካላት እንደ መራቢያ አካላት እንዳሉ ወደ ውጭ አይሸጡም። ምክንያቱም በተሸጡበት አካባቢ ላይ ምናልባት ባሪያዎች ሆኖ ቢሸጡም እዛ ጋ የፈረንጆችን ሚስቶች ወይ ልጆች እንዳያስረግዙባቸው ዘር እንዳያበላሻሉ ብሎ ስለሚያስቡ ውጭ የሚገዙ ሰዎች ስልብ የሆኑ ባሪያዎችን ብቻ ነው የሚገዙት። ስለዚህ ሀዲያ ከዋስል ዋስል በሚባል ቦታ ላይ ነው እንጂ ሰው ባሪያ ተሰልቦ የሚመጣው ሀዲያ ላይ አይደለም። ሀዲያ ላይ የሚደረገው ሕክምና ነው። በዚህ ጭሬሳ በተባለው ሕክምና ቀደምትና ወደር አልባ የሆነ ሕዝብ እንደነበር እኔ ሳልሆን እኔ በዛ ዘመን አልነበርኩም ታሪክ ይመሰክራል ማለት ነው። ናው ሌታስ ቢገን ቱ ሲ ኪንግስ አሚን ገራርስ ኦፍ ሀዲያ። በዚያን ጊዜ ጀግና ከነበሩ የሀዲያ ገራዶች በ13 16 እና 17 አምደ ጽዮን የሚባል የሰሜኑ የክርስቲያኑ መንግስት ወራሪ ወደ ሀዲያ በመጣበት ጊዜ ወደ ሀዲያ ሱልጣኔት የእስላማዊ የሀዲያ መንግስት ለመውጋት በመጣበት ጊዜ ገራድ የነበረው ዎ ኪቆጣላኔ ኪሙርቴ ኦሜ ገራዳማኒ መሲት ሎሳ ነው ብሎ ሲንታየው ወልደ ሚካኤል በጀነራል በዛብህ ጴጥሮስን ሲያሞካሽ ቀድሞ የሚያነሳው ገራ ደመኒ መስት ሎሰ ነው የሚለው ከገራ ደመኖ የተቀበልከው ትምህርት ነው የወሰድከው ልምድ ነው ብሎ የሚለው ገራ ደመኖ ማን ነው ብላችሁ ጠይቃችሁታል? ገራ ደመኖ ማለት በ13ኛ እና በ14ኛ ሴንቸሪ በ14ኛ ሴንቸሪ ነው ይሄ 13 17 ላይ 13 17 እና 16 16 እና 17 ላይ አምደ ጽዮን የሚባል የሰሜኑ የክርስቲያን መንግስት ወይም አቢሲኒያ መንግስት የነበረ ሰው ወደ ሀዲያ ሱልጣኔት ከሀዲያ ጋር ሊዋጋ በመጣበት ጊዜ ሀዲያ ላይ ገራድ የነበረው ማን ነበረ? ገራድ አመኖ ነበር። ለእነሱ ንጉስ በሉት ኢምፐሪያል ምናምን እንደሚሉት ነው። ለእኛ ገራድ አመኖ ነበር በሰዓቱ የነበረው ከአምደ ጽዮን ጋር ከፍተኛ ውጊያ ሲዋጋ የነበረ ገራድ ነው። ይሄ የሀዲያ ገራድ ማለት ነው። የውጊያው ምክንያት ምንድን ነው? እዚህ በተለያዩ መጽሐፎች ላይ ተጽፈዋል እና ከዚህ ላይ በኋላ መጽሐፎችን መጠየቅ ትችላላችሁ። በውስጥ መስመር ወይ በኮሜንትም መጠየቅ ትችላላችሁ፣ ልክላችኋለሁ ማለት ነው። የውጊያው አምድ ስንመለከት የግብር ነው የማስገበር። ይሄ ሰሞኑን እንደነገርኳችሁ ሰሞኑን እኔ አሁን አንዳንድ ነገር ሳወራ አንዳንድ ሰዎች ይወዛገባሉ። ለዚህ ነው ታሪክን መሰረት አድርጌ ማምጣት የፈለኩት ማለት ነው።
ይሄ ልጅ ምንድን ነው የሚያወራው ልትሉ እውነት አላችሁ። ይሄንን ካላወቃችሁ ማለት ነው። በፊት እነዚህ እንደነ አምደ ጽዮን የሚባሉ በኋላ ላይም እንደነ ዘርዓ ያዕቆብ ምናምን ዳዊት ሱዝኔስ እያልኩ እነግራችኋለሁ። እነዚህ ከሰሜን መጥቶ እዚህ ጋር ሀዲያን ለማስከበር ጦርነት ሲያደርጉ ነበር። የሀዲያ ገረዶች ደግሞ አንገብርም፣ ደጅን አንረግጥም፣ ግብር ይዤ ብሎ ሲከራከሩ ነበር። የአሁኑ ወነቢስ ደግሞ ሄዶ እስከ አማራ ክልል ድረስ ሄዶ 10 ሚሊዮን 19 ሚሊዮን 50 ሚሊዮን ይሰጣል። ቱ አቡችት ይሄ ታሪክን አለማወቅ ነው። ግራ ደመቅ ነው። ከአምደ ጽዮን ጋር ኢንቅ ብቻ ይታገል ነበር፣ ግን ልዩነቱ የመሳሪያ ነው። እንግዲህ ከፖርቹጋል ከተለያዩ የክርስቲያኑ መንግስት ከሚደግፉ የአውሮፓ አካባቢዎች ከሚያገኟቸው መሳሪያዎች አንጻር የሀዲያዎቹ ያላቸው ቱል ሎካሊ ሜድ የተደረገ ነው። በአካባቢ የተሰራው የጦር የገጀራ እና እንደዚህ እንደዚህ ያሉ መሳሪያዎች ናቸው፣ ቀስት ምናምን የመሳሰሉት። ነገር ግን የነዛ ከክርስቲያኑ መንግስት የክርስቲያኑ መንግስት መሳሪያ ደግሞ ተተኳሽ ነው፣ ከሩቅ ማትኮል ከክርስቲያኑ የአውሮፓና ሌሎች ሀገራት ያገኙት ማለት ነው። በዚህ በመሳሪያ ልዩነት ብቻ ሲሸነፉ እናያለን ማለት ነው። ሌላው ገራድ ማሂቆ ነው፣ ወይም ገራድ ማሂቆ ወይም ማሄኮ ብሎ ታሪክ ላይ ተቀምጧል። አሁን ላይ ካለው የሀዲያ ቃል ጋር ስናገናኝ ግን በብዛት የሰሜኑ የክርስቲያኑ መንግስት ጸሐፈ ነገስት የሚባሉ አሉ። አሁን ክብረ ነገስት የሚባሉ መጽሐፎች አሉ አይደለ? ክብረ ነገስት ላይ ክብረ ነገስት ማለት የነገስታት ክብር ወይም የነገስታት ዜና የሚጻፍበት ማለት ነው። ገድል የሚጻፍበት መጽሐፍ ማለት ነው። አዲስ አበባ ላይም ወመዘክር ላይም የተለያዩ አካባቢዎች ላይ ቤተ መዘክር ነው መዘክር ነው የሚባለው እዛ ጋር ታገኛላችሁ። በተለያዩ የሰሜኑ ኢትዮጵያ ገዳማት ላይ ምናምን አሉ መጽሐፎች አሉ። ክብረ ነገስት ላይ ተጠቅሷል። ይሄ ክብረ ነገስትን የሚጽፉ የነበሩ እነማን ናቸው? የሰሜኑ የክርስቲያኑ መንግስት ነገስታት ጸሐፈ ነገስቶች አሉ። እነሱ ይዟቸው የሚመጡ እነዛ የሚችሉት ግዕዝ ወይ አማርኛ ሊሆን ይችላል። ምናልባት የዛ አካባቢ ያለን የዛን አሁን ላይ ወደ ጎጃም ወደ ጎንደር ገጠር ውስጥ የሚነገረው አማርኛ የሚመስል ነገር ነው የሚችሉት እንጂ ሀዲያን የሀዲያን ቋንቋ አይችሉም። ስለዚህ የሀዲያን ሰዎች ስሞችን መጻፍ አይችሉም። ለምሳሌ አማኖን ምን ብሎ ነው የጻፉት? አመኖ ነው የሚሉት። ለምን? አሁን ራሱ አንድ የአማራን ልጅ ወይም የሰሜኑን ኢትዮጵያ ልጅ አምጥተ ግልቡቻ በል ግልቡቻ በል ብትለው ግልቡቻ ግልቡቻ ይላል። ግል ማለት አይችልም። ውል በል ብትለው ውል ውል አይችልም። ውል ነው የሚሉት። ውል አይችሉም። ይህን እዚህ ጋር መወለድ አለብህ፣ ኔቲቭ ስፒከር መሆን አለብህ። ካልሆነ ደግሞ በጣም ብዙ ቆይተ ፕራክቲስ አድርገህ የሚመጣ እንጂ በአንድ ጊዜ አንድን ሰው አሁን አንድ የጎጃም ልጅ ውል በል ብትለው ውል አይችልም። ውል ነው የሚለው። ልክ እንደዛው አመኖ ማለት አልቻሉም እና አመኖ ብሎ ነው የሚጽፉት ማለት ነው። አመኖ ብሎ ይጽፋሉ ማለት ነው። ልክ እንደዛው መየኮ ነው የሚባለው። መየኮ ገራድ መየኮ ገራድ መየኪ መስት ሎሰ ነው የሚለው። ይህንን ነው ስንታየው ገራድ መኒ መስት ሎሰ ነው፣ ገራድ መየኪ መስት ሎሰ ነው። ሁለተኛ ላይ የሚጠቅሰው ገራድ መየኮ እሱ ነው። ገራድ መየኮ በእነሱ ጊዜ ማሄቆ ወይም ማሄኮ ተብለው ማሄኮ ራሱ ይሄዳል። ባይዘዌ ብዙ የሀዲያ ቃላት ስለጠፉ አሁን ላይ የማናውቃቸው ቃላት ሁሉ ሀዲያ አይደሉም ማለት አንችልም። ለሚሳይሰ ግን የሀዲያ ቃላት በርካታ የሀዲያ ቃላቶች ስለጠፉ አሁን ላይ ሰምተን ትርጉማቸውን ያላወቅናቸው ቃላት ሁሉ የሀዲያ አይደሉም ማለት አንችልም። ለምሳሌ እኔ የእኔ አባት አብርሃም ነው። አብርሃም የዕብራይስጥ ቃል ነው፣ የብዙዎች አባት ማለት ነው። ወለቦ ጨዋ ማለት ነው፣ ወይም ውሃ መሳይም ማለት ነው፣ ወይም ጨዋ መሳይም ማለት ነው፣ ጨዋ ማለት ነው። ነጬም አውቃለሁ፣ ገለቱ አውቃለሁ። ባቢሶ ምንድን ነው? ባቢሶ አየ ጠፍቶብኛል። ስለዚህ ሀዲያ አይደለም ነው። ኡጋጉ ዴሜ ኩኒቸ ቡቡለቶ ሾኮለቶ ጊሮለቶ ማንዶለቶ መደ ኩክን የሀዲያ ቃላት ናቸው፣ ግን ትርጉማቸውን አናውቅም። እየጠፉ ነው ቃላቶቹ። ለዚህ ነው ገራድ ማሂቆ የገራድ መሐመድ ልጅ ነው። የገራድ መሐመድ ልጅ ነው። ይሄ ዘርዓ ያዕቆብን ከዘርዓ ያዕቆብ ጋር ከፍተኛ ሙግት የገጠመ ፍጅት የገጠመ ጦርነት የገጠመ ጀግና የሀዲያ ገራድ ነው ወይም ንጉስ ነው። ይሄ ገራድ ማሂቆ ዘርዓ ያዕቆብ እዛ ተቀምጦ ግብር ይዘህልኝና ብሎ መልእክተኛ ስልክ ክያኔ አባጆም ብሎ መልሶ የላከው ማለት ነው። ያኔ ያው መልእክተኛ አይገደልም፣ ምክንያቱም መልእክተኛ መልእክት ይዞ ስለመጣ መልሶም ስለሚወስድ የጦር መልእክተኛ አይገደልም። ስለዚህ መልእክት ንላከው ስማ፣ ያው ደጅን ረግጥም ግብር ኪን ወይና ምናምን ብሎ መላኩን እናስታውሳለን ማለት ነው በዚህ ሂስትሪ ላይ እና ያን ጊዜ ለጦርነት መምጣቱና በጦርነት ላይ ባይዞ በመሳሪያ ልዩነት የሀዲያ ህዝብ አንዳንድ ጊዜ የሀዲያ መንግስት ቢሸነፍም መልሶ ያምፃል፣ መልሶ ያምፃል።
ይህንን በራሳቸው መጽሐፍ ላይ ገልጸዋል። ይህን ጊዜ ለመጠቀም ነው እንጂ እዚህ ፊት ለፊት ላይ መጽሐፉ አለ፣ ማንበብ ይችላሉ ከፍቼ ማለት ነው። ግን ሀዲያ መልሶ ያመፀ እምቢ እያለ በመሳሪያ ልዩነት ሲሸነፍ መልሶ እምቢ እያለ አምፆ በማስቸገሩ የጋብቻ ዝምድና ለመፍጠር እንደ አማራጭ ይህንን ባይዞ እኔ የኢትዮጵያ ታሪክ ከአፄ ቴዎድሮስ ማነው ከአፄ ልብነ ድንግል እስከ አፄ ቴዎድሮስ በሚል መጽሐፍ ላይ አንብቤ ያለው፣ አሁን ደግሞ በአርሬች ብራው ካምፕር መጽሐፍ ላይ አንብቤ ያለው፣ ከአለባቸው ከምሶነ ማነው ሳሙኤል እንዳሞ ላይ በእነሱ በተጻፈ መጽሐፍ ላይ አንብቤ ያለው፣ በብዙ መጽሐፎች ላይ ተጠቅሷል። በተመሳሳይ እንግዲህ ትራያንጉሌት ተደርገው ነው ማለት ከሶስት እና ከዛ በላይ በሆኑ ጸሐፍቶች የተመሰከረ ነው። ይሄ ምንድን ነው? ዘራ ያዕቆብ እንዴት አድርጌ ነው ይህን ሀዲያ የሚባል ህዝብ ማስከበር የሚችለው አልቻልኩኝም ብሎ አንድን ነገር አዋቂ ባማከረበት ጊዜ እንዲህ ነው የተባለው፣ የተሰጠው ምክር ሀዲያን ማሸነፍ የምትችለው በወረራ በጦርነት በጉልበት አይደለም፣ በፍቅር ነው። ከነሱ ሚስት ውሰድ፣ አማቾቻቸውን ያከብራሉ። ያን ጊዜ አንተ ግብር ብትጠይቃቸው ለአማች በሚል ይሰጣሉ፣ ግብር ይከፍሉህና ሰላማዊ ህይወት ትኖራለ ተብሎ ተመከረ። ከዛ በኋላ ንግስት እሌኒ ማናት ታውቃላችሁ? ንግስት እሌኒ በዚህ ምክንያት ነው ዘራ ያዕቆብን ያገባችሁ ማለት ነው። ገብቷችኋል? ንግስት እሌኒ ዘራ ያዕቆብን ያገባችሁ በዚህ ምክንያት ነው። እንደ ዋት ዩ ኮል እየገባችሁ ነው። ወጮምሉ አጎላ አጉበለስ ጣሚተኩ ይመለ ንግስት እሌኒ ዘራ ያዕቆብን ያገባችሁ። ዘራ ያዕቆብ የሰሜኑ የክርስቲያኑ መንግስት ነው። ያ የሰሜኑ የክርስቲያኑ መንግስት ከዚህ ከሀዲያ ሱልጣኔት ጋር ከሀዲያ መንግስት ጋር ከሀዲያ ገራዶች ጋር የሚያደርገው የማስገበር ጦርነት አላዋጠ ስለው ጋብቻን እንደ አማራጭ መውሰዱን እንመለከታለን። ጋብቻን እንደ አማራጭ ወስዶ ከሀዲያ ጋር ዝምድና መፍጠር መፈለጉ እንመለከታለን። ከሀዲያ ጋር ዝምድና ሲፈጥር ያለ ጣጣ ለማስገበር ነው ፍላጎቱ። ነገር ግን ንግስት እሌኒን አግብቶ በኋላም ጭምር ንግስት እሌኒን ገንዞ ሰጧት እንጂ ወቲኮል ጦርነቱ አልቀዘቀዘም። ሀዲያ እሺ ብሎ መገበር አልፈለግም ማለት ነው። ባይ ዘ ወይ ለሰሜኑ የክርስቲያን መንግስት ያገባችው ንግስት እሌኒ ብቻ አይደለችም። ጀግና ትወልዳለች የተባለ የሀዲያ ሴቶችን ነበር የክርስቲያኑ መንግስታት የሚያገቡት። ያገባቸውን ሴቶች ግን የሀዲያ ሴቶች በአንድም ፈንዳኖች የፈንዳኖ ልጆች ናቸው፣ በሌላም ደግሞ የእስላም ልጆች ናቸው። ስለዚህ የእስላም የእስልምና ስም አለ። የእስልምና ስሞችን ወዴት ይቀይራሉ? ወደ ክርስትና ምንድነው ዕብራይስጥ ስሞች ይቀይሩ ነበር ማለት ነው። ወደ ዕብራይስጥ ስም፣ ወደ ግዕዝ ስም ምናምን ይቀይሩ ነበር። እሌኒ ብሎ እየቀየሩ ነው ስማችሁ። ከሀዲያ ያገባ ከሀዲያ እስላሚክ ሱልጣኔት የሚያገባትን ሴት ስሟን እሌኒ እያሉ ያገቡ ነበር፣ ከዛ በፊት ራሱ ማለት ነው። ኦኬ፣ ከዛ በፊት ራሱ የሀዲያ ሴቶች በርካቶች ያገባሉ። አንድ በፍቅርም ያገባሉ፣ መጥተው ወደው ጀግና እንድትወልድልን ብሎ ያገባሉ። ሁለተኛ ደግሞ በግድም የሀዲያ እስላሚክ ሱልጣኔት ለሰሜኑ የክርስቲያን መንግስት አንሰጥም ልጆች ልጃችንን ብሎ ስሉ በጉልበትም እንኳን ባላቸው የጦር መሳሪያ በመመካት ይወስዱ ነበር። ያን ጊዜ ግን የሚገርመው ሴቶቻቸውን ሲሰጡ ይሄ አሁን በእስልምና ሃይማኖት ውስጥ ያላቸው ሰዎች ታውቃላችሁ፣ ይሄ ገንዘው ማለት ነው። ምን ቃሉን ረስቼዋለሁ። ይገንዛሉ። ከዛ ከገነዙ በኋላ እንደ ሞተች ቆጥረው ቅቤ አድርገው ጸጉሯን ላጭተው ምናምን አድርገው ነው የሚሸኙት። ያ ማለት ከዛ በኋላ የእሷን ዝምድና አይፈልጉም፣ መገናኘት አይፈልጉም፣ ምንም ግንኙነት የለም። እንደ ጠላት ነው ራሷ የምትቆጠረው። ገብቷቸዋል። እንደ ጠላት እስክትቆጠር ድረስ ተደረሳ። እንደ ሞተች ተቆጥሮ መልሶ ማሰብም የለም። ለሰሜኑ የክርስቲያን መንግስት ይሰጣሉ ማለት ነው። ግን የሄዱ ሴቶች እዛ ጋ ሃይማኖታቸውን ወደ እዛ ይቀይራሉ። ከዛ በኋላ ኬፈን አካተት ያሰ ከሞጊ ከፈን አድርገው ነው የሚሸኙት ማለት ነው። ኤዲ ሰካስ ያከም እንቀጥል፣ እስቲ እንቀጥል። ንግስት እሌኒን አይተናል አይደለም? ንግስት እሌኒ በዚህ ሁኔታ ለዘራ ያዕቆብ ያገባች ነች። ዘራ ያዕቆብ ከሞተ በኋላ ራሱ ለቀጣይ አምስት ነገስታት ክርስቲያኑ ኢምፓየሮች ማለት ነው እዛው የቀኝ ባልቴት ሆና ከፖርቹጋሎች ጋር የነበራት ትልቅ ግንኙነት መሳሪያ ያስገኘ በኋላ ለሀዲያን መልሶ እንደወጉ መንገድ ከፍታለች። ባይዘ በማወቂም ባለማወቅ አይዶን ነው እና ትልቅ የነሱን የደከመን የክርስቲያኑን ኤምፓየር መልሳ
እንድጠነክር ያደረገች ጀግኒት ሴት ደብዳቤ እየጻፈች ከውጭ መንግስታት ጋር የተጻጻፈች ትልቅ ስራ። ይህን ሄዳችሁ እነሱ ራሳቸውን ጠይቁ፣ ዳንኤል ክብረትን ጠይቁት። ሄዳችሁ መርጦ ለማርያም ጎጃም ላይ ያን መርጦ ለማርያም መርጦ ለማርያም ይላሉ እነሱ። እሷ መርጦ ለማርያም እያለች እንትን ያለችውን የመሰረተችው ቤተክርስቲያን ነው። እሱን አደረጋለች። ማን ነው የሰማይ ልፍረው መታበዮ ክርጆ ተበታነስ ጉል ሶነ ከመን እንደቤር አከም ጉራጌ ሁለን ከበ ጉራጌ መስኮ ሀዲያ ሀዲጁ ላኳም እንደቤር አከሞ ከበ እንድብር አከም ኦ እንድብራይም ንግስት ለኒ ሀዲ ጉል ሶበዩ አከመን ኦክ ሀዲ አርባ አርባ ጅማጥባል ጅማጥባል ለመዶን እስላም እኮ ቢኪን ለደላም ቢያነ ለድንቲታ ለመዶን ካሽርጥ ማተ ከማሪዘ ኤ ከዲታ ኢንዘ ለቀ ጫቲ ጩዮ ሰማኔ መሬ የበዮን አፒሶድ ታ አፒሶድ ታ ኮ ኢልፍ ኢልፍ ነው ወሻሽ እና ኤብክን እንደዛ ሆኖ የንግስት ሌኒ ታሪክ እኔ ብዙ ማውራት ማልፈልገው ስለሆነ እናልፈዋለን ማለት ነው። ቀጥሎ ላይ በቀጥሎ ከዚህ በኋላ የተለያዩ ነገስታት እንደነ ገራድ ጃፋር፣ ኦኬ ገራድ አዜ ምናምን የተባሉ ገራድ ሀዜ ገራድ ጃፋር እና ሌሎችም እየተነሱ ከሰሜኑ የክርስቲያን መንግስት ጋር ከፍተኛ ውጊያ ሲያደርጉ ነበር። ከአዳል እና ከሌሎችም ሱልጣናቶች ባይዞ ዘይላ ኮንፌዴሬሽን የሚባለው አምስት ሱልጣናቶችን የሚይዝ ነው። ከዚህ ውስጥ ሀዲያ አንዱ ነው። አዳል፣ ደዋሮ፣ አይፋት እንደዚህ እንደዚህ ከሚባሉ ሱልጣናቶች አንዱ የሀዲያ ሱልጣኔት እና ገናናው ነው። ገናናው እና አንዱ የሀዲያ ሱልጣኔት ነው። 16 ሴንቸሪ ላይ ስንመጣ ሱዚኔስ የሚባለው የክርስቲያኑ መንግስት እንደገና ወደ ሀዲያ በሚመጣበት ጊዜ ገራድ ሲዴ ነበር ያለው። ባነብላችሁ በጣም ደስ ይለኛል። ባይ ዘ ወይ መቼም አይከፋችሁም አይደለ? የገራድ ሲዴ ትንሽ ነገር ነች። ትንሽ ነገር ገራድ ሲዴ እንዴት አድርጎ ሱዚኔስን አፈር እንዳበላ። ንግስት ኢሌኒ፣ እስቲ ስለ ንግስት ኢሌኒ ትንሽ ነገር ላንብብላችሁ። ኢሌኒ በመሰረቱ ከ1445 ማለትም በአደ ማርያም ከመወለዱ በፊት በአደ ማርያም ማለት የሰሜኑ የክርስቲያን መንግስት ነው፣ ንጉስ ማለት ነው። አጼ ዘርዓ ያዕቆብ ሲሞት ንግስት ኢሌኒ የቀድሞ ማዕረጓ የነበረውን ቀኝ ባልቴትነት በተከታዩ ንጉስም ዘመን ተጠብቆላታል። ማዕረግ ሲማዊ ብቻ ሆኖ ሳይሆን የዘለቀ ሲሆን ሰርሞኒያል ማለት ነው። ከንጉሱም አራት ሚስቶች መካከል አትቆጠርም ነበር። ሚስት አይደለችም ለቀጣዩ ቀኝ ባልቴት ሆና ተቀምጠለች፣ ግን ቀጣዩን አላገባችም። ዘርዓ ያዕቆብ ከሞተ በኋላ ወራሹ አላገባትም ንግስት ኢሌኒ፣ ግን እሷ ቀኝ ባልቴት ሆና እንደቆየች። ንጉስ በአደ ማርያም ዘውዱ ከመጫኑ በፊት የራሱን እናት በሞት ያጣ ስለነበር አዋቂና ብልጧ ንግስት ኢሌኒ የእናትነት ሚና ትጫወት ነበር። የቀኝ ባልቴት ንግስት ኢሌኒ በንጉስ በአደ ማርያም ዘንድ እጅግ የተወደደች ነበረች። ምክንያቱም ንግስቲቱ በሁሉም ነገር የተዋጣላት ነበረች። በመንፈሳዊ ጉዳዮችም በመልካም ተግባሯና በጠንካራ እምነቷ በጸሎት በቁርባን ሁሉ የእግዚአብሔር ፊት በመፈለግ ትተጋ ነበር። በዓለማዊ ጉዳዮች ለነገስታት መሶብ የሚመጠን ምግብ የማዘጋጀት ሙያዋ፣ የንባብ ልማዷና የመጽሐፍት እውቀቷ፣ የህግ እውቀቷ እና የመንግስት የተለያዩ ጉዳዮችን በመረዳት ችሎቷ ተወዳዳሪ የማይገኝላት የተዋጣላት ሴት ነበረች። በዚህ ሁሉ ምክንያት ንጉሱ ኢሌኒን እጅግ ወዳትም ነበር፣ እንደ ራሱ እናት ይመለከታትም ነበር። ይኮይ መሮኮይም ሰገር መጨሰም ኮ ዋየ አክልሉ አምን አካ ሰገር መጨሰሞ ለወሶ ሰገር መጨሰሞ ለ ኪን ዋወነት ኪን ስልክነትም ስልኮቻችሁን እንትን ትላላችሁ ማለት ነው። የገራድ ሲዴን አናባላልኩትን ተው በቃ። ገራድ ሲዴ የሰሜኑ ክርስቲያን መንግስት አንድ ንጉስ የነበረው ሱዚኔስ፣ አጼ ሱዚኔስ ጉራጌንም ኦሮሞንም እንኳን አሰልፎ መጣ። በውድ ይሁን በግድ አይዶን ነው አሰልፎ መጥቶ ሶስቱም ህዝብ አንድ ላይ መጥቶ በሀዲያው ገራድ ሲዴ ድል ተመጥተው የሄዱበት ብቻ ሳይሆን ማርኮ ወደ ሀረር ወስዶ በባርነት እንደሸጣቸው ይመሰክራል ማለት ነው። እንዲህ እንዲያ እያለ የሀዲያ መንግስት ኢን ሰርች ኦፍ ግሬዚንግ ላንድ ኤንድ ዋተር ፎር ዘር ካትል ውሃና የግጦሽ ሳር ለከብቶቻቸው ሀብት። ሀዲያ እንግዲህ በከብት እርባታ ይህም ባላነሳ ቅር ነው የምለኝ። በከብት እርባታ መቶ በማስቆጠር ከብቶችን መቶ በማስቆጠር በከብት እርባታ የታወቀ ህዝብ ነበርና በሰዓቱ የሚቆጣጠረው ጂኦግራፊካል አካባቢው ሀዲያ እየተቆጣጠረ ያለው በሰዓቱ ሀዲያ የሚቆጣጠረው ጂኦግራፊካል ኤሪያ ኢንተርምስ ኦፍ ግሬዚንግ ላንድ ኤንድ ዋት ኮል ወደር ነው። በዛ ነው የሚለካው። ውሃ አለ ወይ የግጦሽ ሳር አለ ወይ የሚለውን ነው እንጂ የሚለካው
ተሐራሽ አንተረር ምናምን የሚባል አይደለም። ህዝቡ ጦረኛ ነው። ነገር ግን የሰብሲስተንት ፓተርኑ በጥቢማና ኩሚማ ወይም ወገና ላይ የተመሰረተ ነው። በዚህም ሙቭ አድርጎ አሁን ያለበትን አካባቢ በሚደርስበት ጊዜ እስከ አባይ ድረስ እስከ ሌክ አባይ ድረስ በዚህ በጂንካ መስመር ድረስ የተለጠጠ ነበር ማለት ነው። በግቤ ወንዞች እንደዚህ በጋጋ የድጋቴ ኦኬ። እና የሀዲያ መንግስት እና ታሪኩ አጠር አጠር ተደርጎ እንዲህ ከተገለጸ ከዚህ በኋላ ያለውን በሀዲይሳ ነው የማወራው። ከዚህ በኋላ ያለውን በሀዲይሳ ስለማወራ ሀዲይሳ የማታዳምጡ ሰዎች እላለሁ ማለት ነው። ከነገን የውቅ አድል ኢትዮጵያን ዮቅ አድል ዊንስ ኢትዮጵያን ዮቅ አገና ማካ ሚናደቢንስ ሁንዲ ሉጥቤ ይሆ ወን ይሆ ኢትዮጵያን አፎሪም ማንም ላሚም ማንም አገንንም ኦሪንንም ሉጥቤ ያመዳ ዮቅ ሀዲ ሚናደባ ለኢሞግም ጂቺች ሰከሰዊም ሚነ ሚነ ገገብም ሀዲያ ከም ሱምነት ገራዱ ኦሮሞም የኮ በጋን ኤሞሎ ከሞሎ ከም ሲነ ሌሞ ሶር ባዶጎ ባዶዋቸው ከም ሲነ ዮ ገራዱ ኦክ ጉበሙም የኮ ሀዲ ሱምነት አማና ተገሲሳ ሚናደ አዮሜ ገሲሳ ሄሽ ቃንገ ገሲሳ ኤድነት ሄኮ በደከማኔ ኮ አማለ ድሉ ለበከቱ ጤዋን በዶዋን ለበከታይ መልክ ለበከታይሽ ባሎን ሀዲያ ያካማን መጨ ሳይ ጎብያን ዘመን ተሻጋሪ የክርስቲያኑ መንግስት ጠላት የመሆክ አማል አድሉ ሀዲያ ኪታብ ኮይ ዶል ጥጋኮ አማል ዲና የመሆክ ኪታብ ኮይ ማይና ተራኮላል ጋሲ ኪደም እሱ አማል ማን ኤበይ ነው ይሄ ኩይ ሰሜኑ ክርስቲያን መንግስት አካም ከን ይሄ ሰየም አካም ማን ኤበይ ዋቴበ ትግሬ አማል ዋሬበ ጋሳ ኤበይ ሆና ዲ ኤበይን ሂጤ ወዋስ ኩይ ተንጭ በይሽ ኩይ ዋርኮ አገና ማዲ ራያ ነው ኮካዲ አርሲ ወሮ ኦሮሞ ወሮ ሁሉቆ ቃጢ ማዲ ከና ላ ማረቆ ቀበና ዲ ከበደም አፋሎሮን ሶማሌ ወሮ ነው ቆም አናዲያ ይብዞን በስጥቱ ይዋታ ነዛሪያ ታላ ተመን ሞላከን አንተከም ሐሰኳ ትራንስፖርት አንተከም አንመራ ኢንተርቪው አይቦም ማሽኮ አማን በመንጭ ኢን ትራንስፖርት ምን ቆናን መራ አይማና እጥቱ ሱምነም ምን አደቡ ለውን አደብ ለሚያሳድያ ነቃሹ አመጨ ሰዞ መሰኮላሲ ወላካ ኤ አዲያ ከገጀ ዲ ኦፊሰካ አጋን ላይ ሞበካ ዶንቺቾን ባቸው መከመት ቢሮ ከጨመዳ ሙል ቢሮ ወንዲም በያራ ኤተነ ወጥታ አባልትቱይ ኤተነ ወጥታ ሞልቱይ ኤበር ካንቲ በክጭ ያኩ ኤበር ጆን ጋሻንቺ ያኩ ኤበር ኪዲ ያኩ ተኩ ሹፉር ሹፉራን ዚኩይ ኤዲ ኩይ ነዛዲ ካጋና ማዲ ጂሲታ ካጋን ላይ ሞጋ ቀነናይ ሞጋ ሐል ጠለ ዲናደን ጌቱይ ኢተምሉ ወጠረ ወዳ በጠም በጨማልተ ሀዲያገን ላ ሀዲይስ በጣ ቆጣ መላይሳ ጎዳ ገራዱ ጋስ ለሌውም ጥባ ኩማ ኮን ኩቡጠለ ኢየስ ኢቶሉ ወባኮ በይ ዋራተ ዳደራ በጣይቴነት ያኮበ አጠይለና መዳ እበይ ገሚያ ኢቴና ራኮብክን ማትሉች ኮፊ ታ ሊረምኩይ ኮት ቢታ ኡላስ እዳተም ሶረ ቢታ ኡምኩይ ሰው ኡል መትበይ ቢታ ኡላስ ምን ኡል ቢታ ለማሽቶ መበጦ ገራር ሲደ ኪዝ ሞሎ ሞሎ ገራኮ ተ ገራር ሲደ ከምሱም ፍሮይ ገራደማን ገራድ ማየክ ገራድ ጃፋር ገራድ ባሞ ገራድ መሐመድ ሙል ገራዱ ግን ሀዲ ገራዱ ባይ ዘ ወይ ሁንደም ምንና ምንን ምንን ገራዱ ይሆን ኦ ሁንደም ገራዱ ግን ሀዲ ይታ ቆጣ ገሷ ገሱ ኩል ኤው ከነ ካከ ገራዱ ወይ አጋና ለኢሞ ግን ሀዲ አየደ ኢሞ ግን ከዚ ሞሎ መጣ ሀዲ ገዳ ኪሞሎ መጥቶስ አን ዮሞ ሀዲ ዮሮ ዮን ተከ ሞሊም ኤዘመዳ ኤዘም አን ማት ሞሎ ማንቾት ሞሎ በማን ያ ሀዲ ዮሮ ዮም ነ ሞሎ ነው ማን ኢንኳ ሀዲያ አንን ታኪጋ አን ከሞሎ አን በረታ ፍሪንኮ ኢንካ ነች ኮረ ማረቆ ኦራን ማረቆ ኦሮሞ ካዋን ሙል ኪንንኩሮ ኩራግ ካዋን ሙል ኢሆነ በጋን ማትችች ያገቱ ቢክን ቆጣሪ ታኒ ማትች ቢክን መላይበ ኢሆስ ሞለ ኩአንጊ ቆጣራ ኩአንግ በሽሉ በጣን ኢክ ካንጉያ ከማ ኩማ ታችች ሙል አንና ፍሩታን ማምጣ ነው አፈቸለ ዘንጠ ነው ኩበራሳ አንሌ ሞቶ ማንቹልስ አን ሶሮ ቶ ማንቹልስ አን ባዶዋቸው ቶ ማንቹ አን ቦያ ሞቶ ማንቹ አን ሻሾ አን ግቤ አን በሮ አን ባዶጎ አን ማሬ ቶ ማንውልስ ሹፉር ታለ ማትማት ማን ካታብ ይነ ማን ሙሸማ ሲልኪን ማሽን ማን ማን ወጨም ያኩ እሰ ኢሱ ሞላ በሰማ መሐመድ ኮል ለሞላ ወጭም ኮል ሞ ኮል ቦያ ሞቾ ቦያ ቦሶ ጂም ለሞ አለ ሞሶ ጂም ባዶጎ ባዶቆ ሶ ጂም ባዶዋቸው ባዶዋቸው ሶ ጂም አን አዲ ሞሊ ማትማት ሶ አን ሳው ምም ሰው ሞ ለንዴ ባማ አን ለንዴ ቤተኒ ለንዴበን አሰም ያምጣ ማም ለንዴባማ ኢኒ ከለሰ ሞልታ ምሶሎሽ ማሂምበ ቶዛ እያኒ ለስ ከታብ ማየ ከሙላ
مولو مولو بيناكو غوساكا مولو مولو غيتشو غيتشو بيناكو ويتيت اشيركو يوكو كوبانو بادو كوس دوميتا كابي اي لي موس دوميتا كابي سيدا بيان بادو اشكو لي كينو ديم دوميتشي ابي زون فينو نانا نانا كام دوش بيها هيابي سول كولي باجو شاشو كولي مول بيا ساكوتا باجو بي او دوميتا كام كين كي نو غدان لا فوتو مفاكين فوتو افا ان بوستا امو يا تورموك ايك بوستا امو نمي نارب جي سوكا تتوچو ورموك جي كاوان هدي انا دو منو من واري انچو بيك بادو غا دومو هدي انا وان جو ام دومو بيك ليما يا دومو هدي يا دومو وي سورو يا دوميتو هدي انا وين جو واتي بي بادو اچو تا دوميتو تو كنغول تري هلش مار بو يا كو بو تشو كو كو لو دو نتي انا كيس بادو غو مي ايلو فيدرال ليفل كيس سورو مي ايلو كيس بادو اچو مي ايلو كيس وي تو غرو مي ايلو كيس ليمو مي شاشو غو مي ايلو كيس كابينو مارقو من نايين لكو يلا بي منم لاوي من هندن وتحد يوم نت من الاوك هذا يوم نت من كيس لاوكين اي كم من لاوكوش كوندرا من هذا ديسون جو من اورمنيا ناك نو هذا ينيا ناك هذا يسا كم هذا يا من دنك يا كم لا هذا يوم لا كو بيان اتوا تال تو اكيس ان لو مغا ان برومات ماي سو انم كيدو نان انم كينين نو نا كينين نو انم ان كيس بروم ماي سو غدوم ماوروم بروم ماووم ينكو ويتنا ملايماتي سنا هدي ينا كنا أغاندا بسنا أغاندا بلا كتامبا نيكو تار ماني أغان كتامبا إثيوبيا مان كنا نواجه سنون ليتشيم بوني نيولن ليتشيم بوما مان أو كبارو غيم كليو غيم كسور غيم كبارو أشي مولع غيم أواتوك إيه بكر هاي كا كنا ويتة تكاموس دبالة أنا كبارة مونتو مولم أنا موام إين فتو واكامول بارو غانا نم دومي تكامول لما ننام دومي تكمل صورة ننام دومي تكمل بارواش ننام دومي تكمل هنكو جوما بارواش كولي فتوفو كوي يوكارم عدد بطاة ني اغان دموز مكام كوي يموك دومي تشا زون في لوم موغاني ما تشاسمو يسو كولين يوانا بغان ملكينا عن مالا لومو مات بطان جمارما دوما ما فتو كيما واين قلتاف اس هندام اسما سوا مول لين بادوغ مي بادوغ وفتو سيم ليم ليم وفتو سيم صورم صور وفتو سيم بارواشم بارواش وفتو سيو لينو وهذا نعمهم كلا تك أسد لك وتسموش كبا كرا رامو كأسد لك وكمان لايفا وجومن أنا أسد لك وشام ما تكاو تك وشام لايفا في ساو جوم بكين إن أسد لك وتمهم جورلوش ما إسو أو هذا لطو أنت تو تعلش مار بويا كمان لطو أنت أبود ببوتشا وبوكوتة ما إسو ألتويو لوتويو إيه بكين كأغن لاي غصة يوم تمانش كأغن لاي لسانا يوم تمانش ددر يوم تمانش أولا يوم تمانش بيل أولا يوم تمانش لندش كونش kitla ka ganla oromo ka mana mar ka manen itu wech ka anke desh mabil mo sukui eh sagar wechu kui sagar mulan lo sukui ko to kul it minada ba to kuyo ko ayim batan sama mina mina mar ko kube ha lo to mentich wada las dabalta ken so ga kini ka gatto ko ni kinu mayna ta de yomi dilita ka ad mo lo matakamu ka bano chom sagar ma cesa be an mulo hund balan wechu mo shok an ka woshisin أنا مرتشون بكنا كيمولين بكنا ما تجسدي وانتو كاس كاسعار هذه يجيون بكنا ثم هذه يجيك بكنا ما تجسوه كيمولين أننا سعار يا ذن ما تمن هذا بكموك إتقال تناكو سعار إتقال تناكو هيج كان أغن أيوما كمو إيه هني ويتا كوك نهي هندي أنا بيون أيان بويا مين إتقال تناكو هذه يجي سياتن مول سعار يا ذن ليفين سعار تناكو هذه يجي سياتن بارو أчин إتقال سعار تناكو هذه يجي موله يا ذن شاشوكين بارو كولن ني مول مول ريجينا ويشون بكين ورتيسان انا مغول موي هك اي كيننا غلطنا كو سغريات انن نغنيات انن ني ايوميات اي دون نو اسرائيل اكم من كو ودي تموك كل فرنج لب من قدال كل دين دالو بشيشين من كميتادا تكم نيس باداش كل بشينو بشيم ميتادا كم ميتادا تكم غلاي ماري سون طبير ريس غلايم غلاواسا كم لكم غلا كم غلاي جيران جيرما جيرما ورور هما تشوكم إيه هما تشوكا نشينج لبوا من نم إسرائيل تعلمون إسرائيل يا كوبي كين تلي ني هاجر إمت يا نم كدار بي يا نم هما شبي هندم كونو لا رشوم يا جلو هندم هاجر إمت من مواته ملأ أو أول شيء مات غان جي مات كاك مواته لأو من بكرة أنا ربط تكوتان لا مش زوكو نقول لو هذه ماوكة تكوتان كابانيس أنا كعيم، هذه جينكو من فرو كوزين كأنه من بكيسوه مكرم دارو لو ب، كابيو كم بادي أماري وارا كم لوك، هذه يوس إيجوي لايكا إني إيجوي ملوطار، كومنتي سني إيجوش، شيري سني إيجوش، هذه يوس،
يوتيوب ماتتان تيب ما نمو لما راي ما نمو ما هنا تكمل ليه جيجراتا إيري كوكوت أيتي كوكو جوم كيزة جوم كابيوكو أونلاين مو أم ما نو جوم مولا ما يتنو ثم ماني هون بنا فاكو كامون منن بونتي تجا مول بدا يقوم مهم يمكن ابي سامن يا ود اوغودين اور كبادي ما يفسوك ابي سامن دو بكات لچو من داين جنن غوندوم مولا كي نو وارا منا كغبان جن انغدي مكركي طمه ابو سه لاس دبل نوني ماتمان چنتلي ان مريسو بيچو يوندنمي هندهون كوتو ادي كوتو مالس كوتو كي كوتو يبر كوتو هندهون